ተማሪዎች ያለፈው ቪዲዮ ላይ ስለ ፓራለሎግራም ተምረን ነበር። ፓራለሎግራም በደፈናው ይህንን የሚመስል ቅርጽ ያዘ ነው። እና በተለያዩ ጸባዮቹን አይተን ነበር። ከጸባዮቹ አንዳንዱን ብንከልስ ሁለት ሁለት ጎኖቹ ወይም ሳይዶቹ ጥንድ ጥንድ ሆነው ማለት ነው ፓራለል ወይም ትይዩ ናቸው ማለትም መቼም አይገናኙም። የቶቹ እነዚህና እነዚህ ከዛም ደግሞ ይሄና ይሄ ሌላ ጸባዩ ደግሞ ምንድነው እነዚህ ፓራለል ወይም ትይዩ የሆኑት ጎኖች ወይም ሳይዶች እኩል ናቸው። ይሄ መስመርና ይሄ መስመር እኩል ነው ይሄና ይሄ እኩል ናቸው። ሌላ ደግሞ ምን አይተን ነበር ይህ አንግልና አጠገቡ ያለው ይህ አንግል ቢደመሩ በዲግሪ ያላቸው ልኬት ማለት ነው ቢደመር 180 ይሆናል። ይሄና ይሄ ወይም ደግሞ ይሄና ይሄ። ይሄ ማለት ምንድነው አጠገብ ለአጠገብ ያሉት አንግሎች ቢደመሩ 180 ነው ድምራቸው ማለት ነው። ሌላ ያየነው ነገር ደግሞ ምንድነው ተቃራኒ የሆኑ አንግሎች ደግሞ ለምሳሌ ይሄ አንግልና ይሄ አንግል አንድ አይነት ናቸው። በተመሳሳይ መልኩ ደግሞ ይሄ አንግልና ይሄ አንግል ልኬታቸው አንድ አይነት ነው ማለትም የዲግሪያቸው አንድ አይነት ነው። ሌላ ደግሞ ምን አይተናል እነዚህ ዳያጎናሎች ናቸው አይደለ? ከዲ እስከ ቢ የሚሄደው መስመርና ከኤ እስከ ሲ የሚሄደው መስመር ዳያጎናሎች ይባላሉ። እነዚህ ሁለቱ መስመሮች እርስ በራሳቸው ይሄንን ይቆርጣው አይደለ? እርስ በራሳቸው ለሁለት እኩል ቦታዎች ነው የሚቆራረጡት። ስለዚህ ከዚህ እስከዚህ ያለው ርቀት እኩል ነው። ከዛም ደግሞ ከዚህ እስከዚህ ያለው ርቀት ደግሞ እኩል ነው። እና እነዚህን ጸባዮች ባለፈው ቪዲዮ አይተን ነበር። ግን ከፓራለሎግራም ከሚባለው ቅርጽ ማለትም ይሄን ቀደም ከተናገርኳቸው ጸባዮችን ሁሉ የሚያሟላ ቅርጽ በተለያዩ መደቦችም ሊከፋፈል ይችላል። ማለትም የተለያዩ የፓራለሎግራም አይነቶች ሊኖሩ ይችላሉ። ከነሱም መሃል አንዱ ምንድነው? ሬክታንግል የሚባለው ነው። ሬክታንግል ፓራለሎግራም ነው። እንደ ፓራለሎግራምነቱ ረጅመት ለይቃለ ፓራለሎግራም እንደ ፓራለሎግራም የፓራለሎግራም ማንኛውም ጸባይ ከማሟላቱ ከፍ ብሎ አለ አይደለ? ፓራለሎግራም የሚያሟላቸውን ጸባዮች ሁሉ ያሟላና እንደገና ይህ ሬክታንግል የሚባለው ቅርጽ የራሱ የሆኑ ሌሎች ጸባዮችም አሉት። ከነዚህ ጸባዮች አንዱ ምንድነው? ሁሉም አንግሎች 90 ዲግሪ ናቸው። 90 ዲግሪ እንግዲህ የፓራለሎግራም ጸባይ አጠገብ ለአጠገብ ያሉ አንግሎች ቢደመሩ 180 ይሆናሉ ብለን አነበረ። እናም ያው ሬክታንግል እንደ ማንኛውም ፓራለሎግራም አጠገብ ለአጠገብ ያሉት አንግሎች ቢደመሩ 180 ይሆናሉ። ስለዚህ 180 ለማምጣት ይሄ 90 ከሆነ ይሄም የግድ 90 መሆን አለበት። እንደገና ደግሞ ተቃራኒ የሆኑት አንግሎች ደግሞ እኩል ናቸው ብለናል። ስለዚህ ይሄም 90 ይሆናል። 90 ዲግሪ ይሄም 90 ዲግሪ ይሆናል። በነገራችን ላይ 90 ዲግሪ right angle ይባላል። የራሱ የተደነገገለት ስም ነው right angle። ስለዚህ አንድ ሰው right angle ነው ሲላችሁ የሆነ አንግል 90 ዲግሪ መሆኑን መገንዘብ አለባችሁ ማለት ነው። ስለዚህ rectangle ከparallelogram ሌላ የሚለየው ነገር ምንድነው? ያው እሱ ራሱ parallelogram ሆኖ የሚለየው ነገር ምንድነው? አንግሎቹ 90 ዲግሪ ወይም right angle መሆናቸው ነው። በነገራችን ላይ 90 ዲግሪ ሲሆን እንደዚህ አይነት
እንደ ሳጥን የመሰለ ነገር ነው የምናደርገው። እንደዚህ ክብ የመሰለ ነገር አናደርግም። ያው በተለምዶ የሚደረግ ነገር ነው። ስለዚህ አሁን ለምሳሌ 90 የምትለዋን ራሱ ባጣፋትና ዝም ብዬ እንደዚች ሳጥን የምትመስለዋን ነገር አንግሏ ላይ ቁጭ ባደርጋት 90 ዲግሪ እንደሆነ አንባቢው ሊረዳ ይገባል። እኔ 90 ብዬ ባልጽፍበትም ማለት ነው። ለአሁኑ ግን ልመልሳት እቺን 90። ሬክታንግል ደግሞ ሌላ ፓራለሎግራም የሌለው ጸባይ አለው። ይህም ምንድን ነው? ይህ እነዚህ መስመሮች ዳያጎናሎች ናቸው ብለን ነበር አይደለ? እነዚህ መስመሮች ዳያጎናሎች ናቸው ብለን ነበር አይደለ? ሬክታንግል ላይ ይሄ እንግዲህ ይሄ ቅርጽ ሬክታንግል ይባላል። የፓራለሎግራም አይነት ነው ብለናል። The diagonals of a rectangle are equal in length and bisect each other ይለናል። የሬክታንግል ዳያጎናሎች እኩል ሲሆኑ አንዱ ሌላውን ለሁለት እኩል ቦታዎች ይከፍለዋል ይለናል። እንግዲህ ባይሰክት ማለት ለሁለት እኩል ቦታዎች መሰንጠቅ እንደማለት ነው። አሁን ይሄ ሬክታንግል ABCD ስሙ ABCD ቢሆን ABCD ለምንድን ነው ስሙ ABCD ያለው? እያንዳንዱ እቺ ቨርቴክስ እያንዳንዷ ቨርቴክስ ወይም መነሻ ነጥብ በሷ ስም ነው የሚጠራው፣ በነሱ ስም ነው የሚጠራው አንድ ቅርጽ ማለት ነው። እና ይሄ ሬክታንግል ስሙ ኤቢሲዲ ቢሆን እና ማህል ያለችዋ ዳያጎናሎቹ የሚገናኙባት ነጥብ ኢ ብትሆን የኤኢ ርዝመት ከማን ጋር እኩል ነው? ከኢሲ ጋር እኩል ነው። አሁን እንደዚህ ጫር ጫር ባደርግባት ምንድነው? እነዚህ ጭረቶች አንድ አይነት አይደሉ? ያው ከሞላ ጎደል አንድ አንድ ናቸው አይደለ? ስለዚህ እነዚህ ምንድነው የሚያመለክቱት? ኤኢ እና ኢሲ እኩል እንደሆኑ ነው። ሌሎቹ ደግሞ እነማን ናቸው እኩል? ሌላ ይሄ እንግዲህ የፓራለሎግራምም ጸባይ ነው አይደለ? ቢኢ እና ኢዲ እኩል ናቸው አይደለ? ለምን? ለሁለት እኩል ቦታ ስለተደረጉ። ስለዚህ ማነው ለሁለት እኩል ቦታ ባይሴክት የተደረገው? BD የሚባለው ዳያጎናል ማለት ነው። ስለዚህ BE እና ED እኩል ናቸው። ግን አሁን ሬክታንግል ላይ ምንድነው ደግሞ የተባባለው? ሬክታንግል ላይ ዳያጎናሎቹ እኩል ናቸው። ስለዚህ አራቱም እነዚህ ቁራጮች ED BE AE እና EC ሁሉም እኩል ናቸው። ይሄ ሁላቸውም እኩል ነው ርዝመታቸው። ስለዚህ እንደዚህ ማድረግ ይችላል። ይሄ እንግዲህ የሬክታንግል የተለየ ጸባይ ነው ማለት ነው። ተማሪዎች አሁን ደግሞ ጥያቄዎችን ለመስራት እንሞክራለን። እንግዲህ ስለ ሬክታንግል ጸባዮች አይተን ነበር እና እነዛን ያየናቸውን ጸባዮችን በመንተራስ ጥያቄዎችን ልንጠየቅ እንችላለን። አሁን ይሄ ጥያቄ ምን ይለናል? እንግዲህ ABCD የተባለ ሬክታንግል አለ እና የተሰጠችን እቺ አንግል ምን እንደሆነች ነው የተነገረን። እንግዲህ ይሄ ስዕሉ በትክክል ላያሳየው ይችላል፣ ነገር ግን ያው በተነገረን በተጻፈው መሰረት ነው የምንሄደው፣ በአይናችን በመለካት ሳይሆን ማለት ነው። በአይናችን ብንለካው ልክ አይሆንም፣ ያው ይሄንን ስዕል ለምሳሌነት ስለምንጠቀምበት ማለት ነው። እንግዲህ ጥያቄው የሚነግረን ይሄ እንግዲህ እንደ ሜዥርን ማለት ነው ወይም ልኬት ማለት ነው። ስለዚህ የቢዲሲ የሚባለው አንግል የተባለው አንግል ልኬት 54 ዲግሪ ነው። BDC የትኛው ነው? BDC። ስለዚህ እችኛዋ ቨርቴክስ ወይም መነሻ ነጥብ ናት መሀል የምትቀመጠው አይደለ? መሀል የዚህ የአንግል ስም ላይ መሀል የምትቀመጠው። ስለዚህ BDC ስንባል እቺ አንግል መሆኗን እንረዳለን። ስለዚህ እሷ 54 ናት ተባለን። አሁን የተጠየቅነው ምንድን ነው? ABD አንግል ልኬት ስንት ነው ነው የሚለን። ABD የትኛው ነው? ABD ስለዚህ እችኛዋ ናት አይደለ? ስለዚህ አሁን እችኛዋን ነው የተጠየቅኩት ማለት ነው። እችኛዋ ስንት ናት ነው የተባልኩት። ሌላም ሁለተኛ ጥያቄ አለ። CBD ደግሞ ስንት ነው ይለናል። CBD
ዲ ስለዚህ ቺኛዋናት ማለት ነው ሲቢዲ እሷንም ማወቅ ይኖርብናል እሷም ስንትናት ነው የተባል ነው አሁን እንግዲህ ስድስተኛ ክፍል ያላችሁ የተማራችሁት ስለ ትይዩ መስመሮች የተማራችሁበት ምዕራፍ ነበረ እና አሁን ሬክታንግል ላይ በነሆንም ስለ ትይዩ መስመሮች የተማርናቸውን ነገሮች ማስተዋወስ ይገባናል ምክንያቱም ሬክታንግል ወይም ፓራለሎግራም ራሱ እንትናለው ስለ ትይዩ ወይም ፓራለል የሆኑ ጎኖች አሉት ስለዚህ ትይዩስ መስመሮች የሚይዙትን ጸባዮች ይይዛል ማለት ነው ስለዚህ አሁን ይሄ እንግዲህ የሬክታንግሉ ጎንም ቢሆን እንደ መስመር አድርገን ብናየው ማለትም ከሬክታንግሉ ሄዶ የሚቀጥል መስመር አድርገን ቀጥ ያለ መስመር ነው ብለን ብናስብ ይሄኛውም ቀጥ ያለ መስመር ነው ብለን ብናስብ እና ይሄ ደግሞ የሚያቋርጠው እነዚህን መስመሮች የሚያቋርጣቸው መስመር ነው ብለን ብናስብ ይሄ 54 ዲግሪ ከሆነ ያው ይሄም የግድ 54 ዲግሪ መሆን ይገባዋል ምክንያቱም እነዚህ ሁለት ትይዩ መስመሮች እንደዚህ ሲሆኑና አንድ ተጓዳኝ መስመር እንደዚህ ሲያቋርጣቸው የዚህ እና አይደለ የዚህ እና የዚህ የአንግል መጠን እኩል ናቸው ይሄ ኤክስ ቢሆን ይሄም ኤክስ ይሆናል ስለዚህ በዛ መልኩ ነው ይሄንን የምንሰራው ይሄና ይሄ ይሄና ይሄ እኩል እንደሆኑ መገንዘብ አለብን ስለዚህ የመጀመሪያው ጥያቄ ABD ምንድነው ሲለን ያው 54 ነው ማለት ነው ግን እቺኛውንም ተጠይቀናል CBD አሁን ስለ ሬክታንግል ጸባዮች ስንማር ምንድነው የተማርነው ሁሉም አንግል የሬክታንግሉ ሁሉም አንግሎች 90 ዲግሪ ወይም ራይት አንግል እንደሆኑ አይተን ነበር ስለዚህ አሁን እቺን የሳልኳትን መስመር ባጠፋ ለጊዜው ማለት ነው ባጠፋ እና እቺ እንግዲህ 54 እንደሆነ ተነጋግረን አረጋግጠናል በትይዩ መስመሮች ትምህርት መሰረት ይሄች እንግዲህ 54 እንደሆነች አረጋግጠናል እና ስለ ሬክታንግል አንግሎች ስንማር የዚህ አንግል ልኬት 90 ዲግሪ እንደሆነ አይተናል አይደለ የዚህ ልኬት በጠቅላላ የዚህ አንግል ልኬት 90 እንደሆነ እናቃለን ከዛችኛዋ ደግሞ ትንሿ 54 ናት ስለዚህ ይህ አንግል እንደ ወናብደን ይህ አንግል ላጥፋውና ይሄኛው ነው ማወቅ የፈለኩት እንግዲህ ይህ አንግል ይሄ የሬክታንግሉ አንግል በጠቅላላ 90 ነው ከ90ው ደግሞ እቺኛዋ ናት 54 ስለዚህ 54 ዛሬ እንዴት ነው 54 ሲደመር ያላወቅናት አንግል እኩል ይሆናል 90 አይደለም ምክንያቱም 90 ዲግሪ የሬክታንግሎች ጸባይ ነው ሁሉም አንግላቸው 90 ነው ስለዚህ እቺ ጥያቄ ምልክቷን ለማግኘት 90 ማለት ጥያቄ ምልክቷ ምን እንደሆነች ለማወቅ 90 ሲቀነስ 54 ነው ማድረግ የሚጠበቅብን 54 54 ሲቀነስ ማለት 90 ሲቀነስ 54 ስንት ነው 36 ዲግሪ ስለዚህ ሁሉንም መለስን ማለት ነው ይሄኛው 36 ዲግሪ ነው መልሱ ማለት ነው ተማሪዎች አሁን ደግሞ ሌላ ጥያቄ እንስራ እንግዲህ ይሄ ሬክታንግል ተሰጥቶናል ይሄ ሬክታንግል እና ምንድነው ሌላ የተሰጠን መረጃ AC እንግዲህ ይሄ ዳያጎናል ነው ይሄ AC የተባለው ዳያጎናል 20x ሲደመር 12 ሴንቲሜትር ነው እንግዲህ በቁጥር አናቀውም በየሆነ ኤክስፕሬሽን 20x ሲደመር 12 ሴንቲሜትር ተብሎ ነው የተሰጠን ስለዚህ AC ይሄ ነው ማለት ነው እንግዲህ ይሄ ዳያጎናል ነው ዳያጎናል ነው እና BD ደግሞ ሌላው ዳያጎናል ነው ይሄም ዳያጎናል ነው BD ደግሞ 14x ሲደመር 24 ሴንቲሜትር ሆኖ ነው የተሰጠን ማለት ነው እና ጥያቄውን ሳልጽፈው AC ምንድን ነው BD's ምንድን ነው በሴንቲሜትር ማለት ነው ምንድን ነው ተብለን ነው የተጠየቅ ነው ስለዚህ
ከሬክታንግል ጸባዮች አንዱ ምንድነው የተማርነው? ሁለቱ ዳያጎናሎች በቁመት ወይም ደግሞ በርዝመት እኩል እንደሆኑ ነው። ስለዚህ AC በዚ ሴንቲሜትር ከተገለጸና BD በዚ ሴንቲሜትር ከተገለጸ AC እና BD እኩል መሆናቸውን ካወቀን እነዚህ ኤክስፕሬሽኖችም እኩል ናቸው ማለት ነው። ስለዚህ ጥያቄውን ለመስራት AC እና BD እኩል መሆናቸውን አይተናል። ስለዚህ ይሄ ማለት ምን ማለት ነው? 20 x ሲደመር 12 እኩል ይሆናል 14 x ሲደመር 24 ማለት ነው። ስለዚህ የxን ዋጋ ማወቅ ይኖርብናል። የxን ዋጋ ካወቅን እዚቹ እየተካን የxን ዋጋ የacን ሴንቲሜትር እናቃለን። ከዛ የxን ዋጋ ደግሞ እዚ ውስጥ ከተን የbዲን ሴንቲሜትር እናውቃለን ማለት ነው። ስለዚህ እንደማንኛውም ኢኩዌሽን ይሄንን እንስራው። በመጀመሪያ 20 ላይክ ተርሞቹን አንድ ላይ ለማድረግ ያው ፈጠን ብዬ ነው መስራው ይሄንን። ከዛ 24 ሲቀነስ 12 ይሆናል 20 ሲቀነስ 14 6x እኩል ይሆናል 12 x እኩል ይሆናል 2 ስለዚህ x 2 መሆኑን አውቀናል ማለት ነው። ስለዚህ acን ለማወቅ ምንድነው የx ኢኩዌሽን 20 የኤክስፕሬሽን 20x ሲደመር 12 ነው። x ደግሞ 2 መሆኑን እናቃለን። ስለዚህ በx ፋንታ 2ን ስንከት 20 ጊዜ 2 ሲደመር 12 ይሆናል 20 ጊዜ 2 40 40 ሲደመር 12 52 ሆነ ማለት ነው። bd ደግሞ በ14 x ሲደመር 10 ማለት 24 ነው የሚገለጸው ያው ጥያቄውን በነገረን መሰረት ማለት ነው። ስለዚህ በx ፋንታ አሁንም 2ን ለክተት ስለዚህ 14 ሲባዛ በ2 ሲደመር 24 14 ጊዜ 2 ስንት ነው 28 28 ሲደመር 24 ይሆናል ማለት ነው። 28 ሲደመር 24 ስንት ሆነ ማለት ነው 50 8 ሲደመር 4 2 ከዛ እንዳለኝ 5 ስለዚህ 52 ነው ማለት ነው። ግን ይሄንን የግድ መስራት አልነበረብኝም አይደለ? ምክንያቱም እኩል እንደሆኑ እናቅ ነበር እኩል ናቸው። ስለዚህ ኤሲን ካወቅኩኝ ቢዲን ማወቅ እችል ነበር ያው እኔ በረጅሙ ኤክስን ከትቼ ያገኘሁ እንጂ ማለት ነው።